ሰላም ማከብራችሁ ወቶቼ ዛሬን ቪዲዮ በደንብ እንድታዳምጡኝ ፈልጋለሁ። በጣም ያመንኩበትን ያስተምራችኋል ይቀየራችኋል ብዬ ማስበውን ሐሳቡን ልጅ እየመጣሁት ጥቂት ማተባለቶች ምናልባትም ዛሬ ላይም ተቀሰው ሰባቱን ባህሪ እናንተ ጋር ሊኖር ይችላል። አንዳንዶች እነዚህ ባህሪያት እናንተ ጋር መኖራቸው ራሱ የጎዷችሁ እንደሆነ አልተረዳችሁም። በተቃራኒ ጾታፊት በጣም በቃ ምንም ማጠቅሙ ተራሶው ያስመሰላችሁ እንደሆነ አልተረዳችሁም። ለምንድነው እነዚህ ባህሪያት ያላቸው እህቶች ልፍስፍስራቸው ያልኩት? ልፍስፍስራቸው ያልኩት በተፈጥሮ ልፍስፍስ ስላልሆኑ በተፈጥሮ ያላቸው ተፈጥሯዊ የሆኑ እንስታዊ ውበቶች አሉ፣ እንስታዊ መጉላቶች አሉ። አሁን አዳምጡኝ። እንስታዊ መጉላት እንስታዊ ውበት ማለት ከወንድ መበለጥ ማለት አይደለም። ወንድ በመሆኑ በራሱ ሴት ጋር የሚፈጥረው ተጽዕኖ አለ አይደል? ባል እንዲሆን ብላ እንድታስም ያደርጋት ተጽዕኖ አለ። ይሄ አካላዊ ነገሩን ይያልን አይደለም። ይሄ በባህል ስናወራውና ወራው የመጣ ነው። ወንዳ ወንድነት ይሄ መደባደብ መባወቀስ እሱን ይያልን አይደለም። አደራ አንዳንዶች እንደዚህም ተረዱ ከሆነ ራሳችሁን ሪንግ ውስጥ እየከተታችሁ ነው። ድብድብ ማለት ነው ይሄ እንትናይታችኋል። ድብድብ ለመደባደብ ነው። እንዲህ አይነት ወንድ ነው ባሌ እንዲሆን መፈልገው መቴ ከሆነ እንግዲህ ራስሽን በደንብ ማደለብ ያስፈልጋል። በኋላ ለምቱም በደንብ ለመቋቋም ይሄ ወንዳ ወንድነት ባህሪ አይደለም። ከእንዲህ አይነት አስተሳሰብ ውጡ። ሌላው አሁንም እንስታዊ ባህሪ ስል ደግሞ ዝም ብላ ወንድን በአካላዊ ነገር ብቻ መጠምድ ማለትም አይደለም። በቃ አካላውን ብቻ ያሳየች ይሄ ጭኔ ባቲ እየተባለ እሱ ብቻ ያሳየች ወንድን መጥመድ ማለትም አይደለም። እንስታዊ ማማለል እንስታዊ መድመቅ ማለት አንዳንድ ሰዎች አምሮች ውስጥ እየተፈጠሩ ያሉ ነገሮች ትክክል አይደሉ። አሁን የተቀስኳቸው በተለይ ከሴት ጋር ተያይዞ ተቀስኩት ውበት በየጠራውት ራሱን የቻለ ጥቅም አለው እንጂ ብቻውን እሱ ብቻ አይደለም። ይሄ እንስታዊ ማንነት ብለን እንጠራው በጣም ብዙ ቁርተናል። ስለ እንስታዊ ማንነት ብዙ ነገር መናገር ማውራት ይችላልላችሁ። ስካውን ብዙ ሐሳቦችን ስለነሳው የመጀመሪያው የልፍስፍስ ሴት የመጀመሪያው ባህሪ እያገኘች ያለችውን ነገር ማመዛዘን አለመቻል ወይም ደግሞ ለማመዛዘን ሰነፍ መሆን ነው። ምን ማለት ነው ለማመዛዘን አለመቻል ማለት? ለምሳሌ አንድ ገበሬ በቆሎ ዘርቶ አረም ብቻ ቢያጭድ እሰየው ብሎ ይቀበላል አይቀበል? ለምን ብሎ ይጠይቃል? ምን ስተት ሰርቼ ነው ይላል? ምንድነው የተፈጠረው ነገር ይላል? አንዳንዶች ፍቅር ህይወት ውስጥ እየተፈጠሩ ያሉት ነገሮች ዞር ብላችሁ ማየት አትፈልጉም። በጣም ቁጭ ብላችሁኮ በታስቡ ረጋ ብላችሁኮ በታስቡ እየተፈጠረ ያለው ነገርኮ በጣም ግልጽ ነው። ግን ያን ማየት አትፈልጉም። ስተትን ማየት አትፈልጉም ማለት በቃ ጥሎኝ ይሄዳል የሚል ፍራቻ፣ ይሄን ብናገረው ጥሎኝ ይሄድ ይችላል የሚል ፍራቻ። መጀመሪያም ካንቺ ጋር ያልነበረ ወንድ ልጅ ጥሎኝ ይሄደ ብሎ መጨነቅ ምንድነው? ቆይ እህቶች በፍቅር ግንኙነት ውስጥ ያንዳንዱን የምትቀበሉትን ነገር ማየት መመርመር ያስፈልጋል። በፍቅር ግንኙነት ውስጥ ሆነ የምትቀበለው ቁጣን፣ የምትቀበለው አለመከበርን፣ የምትቀበለው መዋረድን ከሆነ ይሄን መመዘን ማመዛዘን ማየት ይኖርባታል። ተገቢ አይደለም ማለት ይኖርባታል። ይሄን ግን አትሉም አንዳንዶች። አንዳንዶቻችሁ ሌሎች ሰዎች እንዲሉላችሁ ትፈልጋላችሁ። አሁን ለምሳሌ አንድ እህት መጣ ፍቅር ግንኙነት ውስጥ ነው ያለሁት ፍቅር ግንኙነት ጤናማ አይደለም ብላ ስጠይቅ፣ ለምንድነው የፍቅር ግንኙነትሽ ጤናማ ያልሆነው ስትባል፣ ጓደኛዬ አያከብረኝም፣ ጓደኛዬ ለኔ ጊዜ የለውም፣ ጓደኛዬ ሊያወራኝ አይፈልግም፣ ጓደኛዬ ኦንላይን ሆኖ ይዘጋኛል። እህቴ እዚህ ጋር አሁን ይሄ የምትነግሪኝ ነገር አንቺ እኮ ብታመዛዝኝው ብታሰላሲው ጤናማ ያልሆነ ነገር ነው፣ ከአንቺ እርምጃ የሚፈልግ ነገር ነው። አንዳንድ ግልጽ የሆኑ ጉዳዮች ግልጽ ጥርት ያሉ ጉዳዮች እናንተ ግን ራሳችሁ በራሳችሁ ናችሁ ይሄ ሰው አይሆነኝም ማለትን ስለምትፈሩ ልባችሁ ሴት ተፈጠረ ያለውን ጫና ስለምትፈሩ ጭራሽ ሙሉ በሙሉ ይርቀኛል ብላችሁ ስለምትፈሩ እየተፈጠሩ ያሉ አሉታዊ ነገሮችን አመዛዝናችሁ ሐሳብ መስጠት ለተቃራኒ ጾታ መናገር ትፈራላችሁ። ካልተናገራችሁ ደግሞ እንደዚሁ ነው የሚቀጥለው። እንደዚሁ ቀጥሎ ደግሞ መጀመሪያ ፈራችሁ ጥሎኝ ይሄዳል ያላችሁት ነገር ጤናማ ባልሆነ መንገድ ይፈጠራል። ማመዛዘንና መናገር ተገቢ ነው። የተቀበላችሁ ያላችሁትን ነገር ማመዛዘን ያስፈልጋል።
ሌላው ደግሞ ምንድነው አንድ እት ጓደኛዋ ቀድም የተከሰተ አይነት ባህሪ ነበርውና ለጓደኛዋ ምን ትላ ምን ብላ ተነግራታለች ጓደኛዬ ያስቸገረኝ እንደ አይነት ባህሪ ያለበትና ባክሽ አስተካክለሽ ወለኔ መልሽልኝ ብላ ትልካታለች ልጅቷ ምን ብታረግ ጥሩ ነው ልጁ ጋር ሄዳ የልጁ ፍቅረኛውን አቀረች ምን ልልሃችሁ ፈልጌ ነው ሁሉም ሰው ይሄን ያረጋል ይያልኩ አይደለም ነገር ግን ለራሳችሁ ነው ያላችሁት ማይሆናችሁ ነገር ማቆም የማቋረጥ የመቁረጥ አቅም ሊኖራችሁ ይገባል እንዴ ጠንካራ መሆን ያስፈልጋል ሁለተኛ መረዳትና እይታችሁን ቀይሩ አስተካክሉ አንዳንዶች በደንብ ለነግራችሁ የምፈልገው ነገር የሚሰጣችሁ ምክር ሁሉ እናንተን ለመጉዳት ታስቦ አይደለም የሚሰጣችሁ ምክር ሁሉ እናንተን ለመጥቀም አይደለም በተለይ በፍቅር ግንኙነት ላይ የሚሰጣችሁ ምክሮች እናንተ ካላችሁ እይታና ካላችሁ ግንዛቤ ጤናማ የነበረውን ምክር ጤናማ ባልሆነ መንገድ ልትወስዱት ትችላላችሁ አንዳንድ ሰዎች ከናንተ ውጭ ናቸው ፍቅር ግንኙነት ላይ ያሉት ከናንተ ውጭ ሲሆኑ ፍቅር ግንኙነት ላይ ሲሆኑ ከናንተ ውጭ ፍቅር ግንኙነት ላይ ሲሆኑ የሚፈጠረባቸው ጫና ስለሌለ በእናንተ በሁለታችሁ መካከል ባለው ፍቅር ግንኙነት ውስጥ የሚታዩ ግልጽ ባህሪያቶችን ሊመለከቱ ሊያስተውሉ ይችላሉ በተለይ የቅርብ ጓደኛ ብላችሁ መጠራዋቸው ሰዎች ይሄን ሊመለከቱ ይችላሉ አንዳንድ ሰዎች የሚሰጡት አስተያየትና አሳብ ምናልባትም ፍቅር ግንኙነትን ሊያፈርስ የሚችል ይሆናል ወይ ደግሞ ለማፍረስ ታስቦ ከቅናት ሊመጣ ይችላል ግን ጥቂት ማይባሉት ደግሞ ትክክለኛ ትርጉም ያላቸው ናቸው ለእናንተ ከመሰብ የመጡ ናቸው አንዳንዶች በእንዲያን መንገድ ትረዱ ይገባል ሰዎቹ የእናንተ ፍቅር ለማበላሸት ታስበው ብቻ አይደለም በተለይ አንዳንዶች በፍቅር ግንኙነት ውስጥ ጤናማ ምክር ሲሰጣቸው ጤናማ ምክሩ እነሱን ሊጎዳቸው ይመስላቸው ለምንድን ነው የመጀመሪያው ቀድም የተቀሰቁት የሚያገኙትን ነገር ማገናዘብ ካለመቻል አንዳንዶች አይምሯቸውን ጥራሽ መጠቀም ያፈልጉ ፍቅር ግንኙነት ላይ ሲገቡ ልባቸው ብቻ ነው መጠቀም ይፈልጉት ልብ ደግሞ በስሜት ነው የሚመራው ፍቅር ግንኙነት ውስጥ ያለች ሴት በስሜት ብትመራ ፍቅር ውስጥ ያለች ሴት ያላት ስሜት ተቃራኒ ጾታ ፍቅር ነው ይሄ ደግሞ ፍቅር ስሜቱ ግፊቱ ከሱ ጋር መሆን ከሱ ጋር አብሮ መሆን ከሱ ጋር መለየት አለመፈለግ ወለሱ ጋር የሚገፋ ነው ያንዳንዱ ስሜት ማለት ነው ያ ማለት ከጎን የሚወረወሩ ጦሮች ቢወጋችሁም እንዳይሰማችሁ ሊያረጋችሁ ይችላሉ መቼ ነው የሚሰማችሁ ግለሰቡ ከናንተ ሲለይ ፍቅር ብለን የጠራነው ስሜት ይገለበጣል ያኔ ነው ትክክል ነበር ብላችሁ እንድትናገሩ የሚያረጋችሁ ያ እንዳይሆን ጅብ ከሄደ ውሻ ጮኸ እንዳይሆን ያገኛችሁ ያላችሁት ነገር በማመዛዘን ሰዎች የሚሰጧችሁ ምክር መለየት ያስፈልጋል ጤናማ ምክርም ሊሆን ይችላል የተሰጣችሁ ያለው ነገር ጤናማ ምክርም ሊሆን ይችላል ፍቅር ግንኙነታችሁን በፍቅር ግንኙነታችሁ ላይ አንቺን ሊታደግ የሚችል እውነትም ከመያውንሽ ሰው ጋር ሆነሽ የተሰጠሽ ያለ ጤናማ ምክር ሊሆን ይችላል እይታንና አገነዛዝብን መቀየር ያስፈልጋል በፍቅር ግንኙነት ውስጥ ሆኑ በተቻላችሁ አቅም ከልባችሁ ይልቅ አይምሯችሁን ማሰልጠን አይምሯችሁን መጠቀም ልመዱ አይምሯችሁን መጠቀም ልመዱ ማለት በፍቅር ግንኙነት ውስጥ ሆናችሁ ልባችሁ ላይ እየተፈጠሩ ያሉ ልታጩ ትችያለሽ ሊርቅሽ ይችላል ይሄን ብትይው እንደዚህ ሊሆን ይችላል የሚሉ ስሜቶችን ማቻቻል ማለት ነው ከሱ ጋር ብሬ መቀጠልው ነው ጤናማ ሲሆን ነው ከሱ ጋር መቀጠል የምችለው ነው ሰላማዊ ሲሆን ነው ከሱ ጋር መቀጠል የምችለው የፍቅር ግንኙነታችን ዘለቄታዊ መንገድ መሄድ ሲችል ነው አይምሯችሁን ማመዛዘን አይምሯችሁን ለመጠቀም መድፈር ለመጠቀም መጣር ማለት ነው ልብ ላይ የተፈጠሩ ያሉ ስሜቶች ጫናዎች አሉ ፍርሃቶች አሉ እነሱን መቋቋም ማሸነፍ የምትችሉት አይምሯችሁን መጠቀም ስትችሉ ነው ከልባችሁ በላይ አይምሯችሁን ማሰልጠን መልመድ አለባችሁ ከልባችሁ በላይ አይምሯችሁን ማሰልጠን መልመድ መቻል አለባችሁ ለእያንዳንዱ ልባችሁ ላይ ለሚፈጠሩ ስሜቶች ተጻራሪ ነገሮችን ማሰብ ያስፈልጋል አሁን ለምሳሌ ጓደኛሽ ማያከብርሽ ከሆነ ጓደኛዬን አያከብረኝም ብዬ መናገር አለብኝ ለምንድነው ማታከብረኝ በእንዲህ አይነት መንገድ መቀጠል የለብንም ማለት አለብኝ ስቲ በሽ ላይ ደግሞ ምን ይፈጠራል እንደዚህ ብትዩ እኮ ሊርቅሽ ይችላል እንዲህ ብትዩ ተናዶ ሊተውሽ ይችላል በዛ ሰዓት ላይ እናንተ ደግሞ ባይምራችሁ ማሰብ ያለባችሁ ጉዳዮች አሉ ሳያከብረኝ እንዴት ከሱ ጋር መቀጠል ይችላል ሳያከብረኝ ብቀጥል ምንድነው አተርፍ የምችለው ጭቅጭቅ ነው ልታተርፊ የምትችዩ ንትርክ ነው ልታተርፊ የምትችዩ ሰላማዊ ነገር አይኖርሽም ያ ደግሞ አሁን ላይ ከሚፈጠረው ጊዜያዊ ስሜት ጫናዎች በላይ በኋላ ላይ ዘለቂታዊ ችግር መፍጠር የሚችሉ ናቸው ከልብ ይልቅ አይምሮን ለመጠቀም ማሰልጠን ያስፈልጋል
አራተኛ ፕሊስ ፕሊስ በተቻላችሁ አቅም ሐሳቦችን ተቆቆሙ ሐሳቦችን ተቆጣጠሩ በሚመጡ ሐሳቦች ሁሉ አትመሩ ሐሳቦችን መቆጣጠር ያስፈልጋል ሐሳቦችን በጊዜው የተፈጠሩ ካሉ ሁኔታዎች ጋር ማነጻጸር ያስፈልጋል አይምሮአችሁ ለሚፈጠሩ ሐሳቦች ሁሉ አይምሮአችሁ አይንዷችሁ ያን ብቻ አይደለም ሰዎች የሚሰጡት ሐሳብ ሁሉ ደግሞ አይንዳችሁ የሚጠቅም ሐሳብ እንዳለ ሁሉ የሚጎዳ ሐሳብም አለ በተለይ ግን ብዙ ሰዎች ሌሎች ሰዎች የሚሰጧቸው ሐሳቦች አይደለም ብዙ ጊዜ የሚነዳቸው ራሳቸው ልባቸው ውስጥ የሚፈጠሩ ሐሳቦች ናቸው እያንዳንዱ የሚፈጠረውን ሐሳብ መመዘን መመርመር ያስፈልጋል በሚፈጠር ሐሳብ በሚፈጠር አይምሮአችሁ በሚፈጠሩ ያንዳንዱ ሐሳቦች አትመሩ አትነዱ በእንዲህ አይነት ከሆነ አንድ ቦታ ላይ መረጋጋት አትችሉ ሐሳብን መቆጣጠር ሐሳብን ጨምቆ መያዝ ያስፈልጋል ከዛ ውስጥ ደግሞ የሚጠቅምን ማውጣት መቻል ያስፈልጋል በሐሳብ ሁሉ መመራት ይሄ በኋላ ላይ ክፋቱ ከባድ ነው ወሳኙ ሌላው ነገር ከናንተ ሐሳብና ከናንተ ፕላን እቅድ ጋር ማይስማሙ ከሆነ በተለይ እናንተ ያቀዳችሁት ሐሳቦችና ፕላኖች ጤናማ ብለን እንጠራቸው ከሃይማኖት አንጻር ሊሆን ይችላል ከቤተሰብ አንጻር ሊሆን ይችላል ከቤተሰብ አንጻር ሲል ለማለት የፈለኩት ነገር ለምሳሌ ተቃራኒ ጾታ አድርጊ የሆነ ነገር አድርጊ ሲልሽ ምታድርጊው ነገር ቤተሰብን የሚጎዳ ከሆነ አንቺን በሶፊት በማዋረድ ማለት ነው ቃል በቃል እዚህ ላይ ባልጠራቸውም ጤናማ ያልሆኑ አንዳንድ ሐሳቦች አሉ እነዚህ ጉዳዮች ሲነሱ እናንተ ከምታነሱት ነው ከሚለው ሐሳብ ጋር ማይስማሙ ከሆነ ብትቆርጧቸው ይሻላል ለማለት የፈለኩት ግልጽ እንደሆነ ተስፋ አደርጋለሁ ከሃይማኖት አንጻር ካደጋችሁበት አስተዳደግ አንጻር ማይስማሙ ነገሮችን የሚጠይቋችሁ ከሆነና ያን ለማቆም ፍቃደኛ ካልሆኑ ብትቆርጧቸው ይሻላል ይሄን በማስተባበል ልታቆሙት አትችሉ አንድዚህ ነገር እስከ ገባችሁ ደግሞ መጣቱ ከባድ ነው ሌላኛው ወሳኙ ነገር ሐሳብ ሲሰጣችሁ አስተያየት ሲሰጣችሁ ባጠፋችሁት ጉዳይ ላይ ተቀበሉ እኔ ሁሉን አውቃለሁ ግልፍተኝነት እናንተ ጋር ሊሰራ ይገባል ማስተካከያ ሲሰጣችሁ በትክክልም ጥፋትና ስህተት ሰርታችሁ ማስተካከያ ከተቃራኒ ጾታ ሲሰጣችሁ መቀበል ያን ትክክል ነው አስተካክላለሁ ይቅርታ ማለት ባህሪያችሁ ሊሆን ይገባል አጠቃላይ በዛሬ ቪዲዮ ላይ ጠቃሚ ሐሳቦችን እንዳገኛችሁበት ተስፋ አደርጋለሁ። ይሄን ቪዲዮ ለሌሎች ቶችም ሼር አድርጉልኝ። ጅግ ጠቃሚና አስተማሪ ስለሆነ በቀጣይ ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ። ባይ።